እስልምናን ከምንም በላይ ይጠላዋሉ። ያን ሰዓትን በነበረ ሰዓት ማለት ክርስቲያን በነበረ ሰዓት እስልምናን በጣም የሚጠላው ሰው ነበርኩኝ። ከሚሸሹትም ከሚርቁትም ሰው ነበርኩኝ። እስልምና እኔ በኔ ውስጥ እንጃ እኔ ይገባል ብዬም ፈጽሞ አስቤም አላቅም። በጣም ከመጥላቴ አንጻር ስጋ ሲሸተ የሚያስታውከኝ ሰዓት ነበረ። የሙስሊሙ ስጋ ሲሸተ የሚያስታውከኝ ነገር እንግዲህ ወደኛ ሀገር ተጂ ሙስሊም ማለት ነው። የሚገርም ነገር አንድ መጠጫ ቢጠጣበት እዛ ሄዶ መጠጫው አይጠጣበትም። ያ ሙስሊም ጠጣበት ተብሎ ማለት ነው ምን ያክል እንደሚጠላ። እንግዲህ እስከዛ ድረስ ነው እንግዲህ እስልምና መጠላ ነበረው። እኔ እምነቱን እንኳን ገብተሽ እንዳታነቢ ወይም እንዳትከታተይ አረበኛ ያረጉት የሆነ የሚሸፋፉት ነገር እንዳለ፣ ብዙ የሚደብቁት ነገር እንዳለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውሻ ይጠላል። ውሻ ደግሞ በጣም እኔ ወድ ነበር ይቅርታ ያለው ውሻ ይጠላል ምናምን ሲባል ማለት ነው የሚተረጉምልን ነበር የሚነገረን የደበቀውን ወተት ውሻው ወጣበት ውሻውን ጠላት የሚል ትምህርት ይሰጡን ነበር። ከዛ አንጻር ብዙ ነገር የሚደበቅ ነገር አለ፣ እስልምና ውስጥ የተደበቀ ነገር አለ ብለን እናስባለን። ከዛ አንጻር ነበር ምን መልክቶኛ እስልምና ደሞ ሌሎች ያረ መጥ ምናምን እምነት ከአረብ የመጣ ከአረብ የተሰጠ ከአረብ የተወረወረ መስሎ ነው የሚታየን። ከጌታ ዘንድ የመጣ የሚባል ነገር ፈጽሞ አይታይም እኛ ጋር ነበር ያንሳት። በዛ ጥላቻ ውስጥ አድጌ ነው እንግዲህ አልሐምዱሊላህ አሁን እዚህ የመጣው ማለት ነው። በነበርክበት ሃይማኖት ላይ ሳለ ስለ እስልምናም ሆነ ስለ ዓለም እዝነቱ ሰለላሁ ዐለይሂ ወሰለም የሚነገራችሁ የተለየ ነገር ነበር? ያ ጥላቻን ወልዷል። እስልምናን ከተዋወክ በኋላ እስልምናን ህይወትን መኖር ስትጀምር እንዴት ያለ ሃይማኖት ነው አገኘኸው? ረሱላህ ሰለላሁ ዐለይሂ ወሰለም ስታውቃቸው እንዴት ያሉ ነብይ ሆኖ አገኘሃቸው? ከተነገረህና አንተ ካገኘሃቸው አንጻር እስልምናን ወላሂ ያን ሰዓት ካልኩት በተለየ ሆኖ ሳገኘው በጣም ያስደነግጣል፣ ያስለቅሳል። በተለይ ነብዩ ሰለላሁ ዐለይሂ ወሰለም የሚቀጠፈው ቅጥፈት አለ። ያን ሰዓት ከተነገረ ጥላቻና አሁን ካገኘኋቸው በጣም ልዩነት አለ። በጣም የተለያየ በጣም ምንም የማይገናኝ የተራራቀ ነብዩ ሰለላሁ ዐለይሂ ወሰለም ማለት በቃ ምን ያክል አዛኝ እንደሆኑ ምን ያክል በቃ ኡማው ምን ያክል እንደሚያስጨንቃቸው በቃ ብዙ ነገር ስለሳቸው ሲወራ በቃ አሁን ራሱ በቃ ሲነገረኝ ሀዲስ ሰማ ስንቀራ ምናምን ስለሳቸው ሲወራ ሱብሃንአላህ እኔ እንጃ ብቻ አላቅም። ስለሳቸው ያን ሰዓት የነበጣቸው ነው አሁን የአሁኑ መውደዴ ልዩነቱ አይገናኝም። በጣም በጣም የተራራቀ ነው ወላሂ ብቻ እኔ እንጃ እኔ